እምነት መቀየር ኦርቶዶክስ ተዋህዶ እውነት ባትሆን ኑሮ እኔ ነበርኩ መቀየረው። በጣም ወዳታለሁ እምነቴ። ታውቃላችሁ የእማ አምላክ ስዕል አድኖ ፊት ለፊት ብዬ አኩርፋችሁ ታውቃላችሁ? አታለቅሱ? እኔ ግን አውራታለሁ ስደሰትም። ዛሬ እኮ ደስ ብሎኛል አታል። ስከፋም ደግሞ ዛሬ ከፍቶኛል። አኩርፊያትም አውቃለሁ። እኔ የሴት ጓደኛ የለኝም፣ የወንድ ጓደኛ የለኝም። ግን ሁሉ ነገር ናት ማምላክ፣ እናት፣ አባት፣ እህት፣ ወንድም፣ ልጅ፣ ሁሉ ነገር የታቀላችሁ። እዛ ነው አምላኬን ሳስቦ ደስ ይለኛል። ብዙ ነው ያደረገልኝ። አለማዊ ነገር እንኳን አይመስጠኝም። አንድ ቀን እንኳን ተመኝቼ አላውቅም። በተለይ ሜካፕ፣ ዊግ፣ ሱሪ፣ ይሄ የሆነ ትርፍ ነገሮች አልሻም። የሆነ ፈጣሪ ሙሉ አድርጎ እንደፈጠረኝ ሙሉ እምነት ባለኝ ነገር ደስተኛ ነኝ። ፍርም የራሴ ነው። አንድ ቀን እኮ ቀለም እንኳን አልቀባም። ሰው ጥፍር ቀለም እንኳን አልቀባም። እንዳውም ሰው ለምሳሌ እንደ ጎረቤቱ ብዙ ጊዜ ለመኖር ይሻላል። እኔ ግን አልሻ አላይም። ሴት እኔ መኖር የምፈልገው እንደ ራሴ ነው፣ እንደ ቤቴ ነው እንጂ እንደ ጎረቤቴ መኖር አልፈልግም። ማንም ሰው ያቀኛል። በአካልም የመጣችሁ ያያችሁኝ አላችሁ፣ የሆነ ቦታም ልታገኙኝ ትችላላችሁ። ግን የለም አርቲፊሻል ነገር እኔ ላይ እና ደስ ይለኛል። በጣም ነው ደስ የሚለኝ። በህይወቴ በጣም ደስተኛ ነው የምሆነው እንደዛ ሳስብ። በተለይ በቃ አይጥ መስላችሁ የምትሄዱ ልጆችን ሳስታውሳችሁ ራሴን በጣም ወደዋለሁ። እኔ እኮ ጻድቁኝ አይደለም፣ በጣም አጠተኛ ነኝ፣ በደለኛ ነኝ። እረ እንደኔ ፈጣሪውን የሚበድለው ራሱ የለም ብዬ የማስብ ሰው ነኝ እኔ። በቃ ኃጢአተኛ ነኝ፣ በደለኛ ነኝ። ፈጣሪ እኮ የሚያኖረኝ እንደኔ ኃጢአትና በደል ሳይሆን እንደ ቸርነቱ ነው። ለእኔ ከሚገባኝ በላይ ነው ያደረገልኝ ብዬ ማምን ሰው ነኝ። እኔ ፈጣሪን እየበደልኩት እያሳዘንኩት፣ እሱ ግን እኔን አላሳዘነኝም ብዬ አምናለሁ። ና ግን በተለይ አይጥ መስላችሁ ለምትሄዱና እኔ ይቅርታ አድርጉልኝ፣ አልወደምኩ ሁን ደስ አይለኝም። የሆነ ሌላ ዓለም ውስጥ ያላችሁ ነው የሚመስለኝ። እኔ ሌላ ዓለም፣ እናንተ ሌላ ዓለም ውስጥ ያላችሁ ነው የሚመስለኝ። ና ብዙም አልወድም፣ ግን አልተቻችሁም። እመኑኝ፣ እናት የለኝም፣ ግን እናት ባላችሁ ቀን አለሁ። እናቴም አባቴም በልጅነቴ ነው የሞቱብኝ። እናት አባት ባላችሁ በጣም እቀናለሁ። አየሽ አንቺ እኮ ሁለት ነገር ነው እያጣሻለሽ፣ የሰማይ አባትሽንና የሰማይ እናትሽን ረስተሻቸዋል ማለት ነው። ሁሌ ከጎንሽ እንዳሉ ግን አስታውሰሽ ታውቂያለሽ? የምድር እናትሽንና አባትሽን አጥተሻል። እመብዙሃንስ እናትሽ አይደለች? የፈጠረሽ አምላክ አባትሽ አይደል? የሰማይ አባትና እናት ስላለሽ ደግሞ በጣም ደስተኛ ልትሆኝ ይገባል። ምክንያቱም ፈጣሪ የሚወደውን ሰው ይፈትናል። የሚወደውን ሰው ያሰቃያል፣ ከዛን ግን ይኮራበታል።
ለምንድን ተቀለጩ? ፈተናውን እንደሚያልፈው ስለሚያውቅ። ግን የዳብሎስን ፈተና ፈሩ፣ በተለይ የሰው ፈተና። የሰው ፈተና ማለት በጣም ጥንካሬንና ጸሎትን ይፈልጋል። የአምላክ ፈተና አምላክ የሚፈትናችሁ እንደምታልፉ ስለሚያውቅ ነው የሚፈትናችሁ። ፈጣሪ እኮ ሰይጣን መጥቶ ኢዮብን አሳስታለሁ ብሎ ፈጣሪ ፊት ሲቀርብ በኢዮብ ሙሉ እምነት ስለነበረው ፈጣሪ ላከበት። ግን ኢዮብ ልጆቹን በአንዲት ሌሊት 11 ልጆቹን አቶ ሚስቱን፣ ንብረቱን፣ ኤቭሪቲንግ አቶ እንኳን ይመስገን ፈጣሪ ነው ያለው። እምነት ነበረው ፈጣሪ በኢዮብ ላይ። እና ሰውነቱ ቆስሎ ሰዎች ሁሉ ተጸይፎት ሁላ ፈጣሪ ይመስገን ነው ያለው። እና ፈጣሪ የሚፈትነው የሚወደውን ሰው ነው። መፍራት ያለባችሁ የሰው ፈተናና የዲያብሎስ ፈተና ነው። ያው ፈተና በሶስት ይካፈላል ብዬ ነው። ይሄ ሁለተኛ ቀን ነው። ትላንትና የማየውና ረሳውኝ። እናትና አባቴ የወለዱኝ ናቸው እንጂ የሰማይ አባትና እናት የለኝም። ሰማይ ላይ ያለው ፈጣሪ ነው። አባትሽም ነው። ፈጣሪሽ ታዲያ አባትሽ አይደለም? አየሽ፣ እዚህ ጋ እኮ ነው። አንዳንድ ጊዜ የሆነ ራሳችን እንትን ነው የምናየው። የሰማይ አዎ ፈጣሪሽ ነው፣ የፈጠረሽ አምላክ ነው። ለእኔ ግን አባቴም ጭምር የእኔ አባት። እንዲያውም እኮ መጽሐፉ የሚለው እኮ ለምሳሌ ለመላእክቶችና ለጻድቃን አባቴ የለ አይባሉም፣ አንድ አባታችሁ እኔ ነኝ እኮ ነው የሚለው። ገባችሁም? እንዲያውም መድኃኔዓለም ነው አባት። አባቴ አይባልም ለመላእክትና ለጻድቃን፣ ግን እኛ እንላለን ፈጣሪ ስለሚያውቅ ማለት ነው። የሰማይ አባታችሁ እኔ ነኝ ነው የሚለው አይደል? የፈጠረኝ አምላክ ነው። እሺ፣ ስለዚህ የፈጠረሽ አምላክ ከሆነ ባመንሽው ሂጂ እህቴ። ባመነው ልቡ ነው የሚሄደው። ስለዚህ አምላኬ ብለሽ ጥሪ። አምላክሽ አይደለም እኮ አላልኩም እኔ። ለእኔ ግን አምላኬም ነው አባቴም ነው። እንደዛ ነው። ለእኔ ግን አባቴም ነው። እናቴ ደግሞ እናቴ ንጽሕት ቅድስት ድንግል ማርያም አዛኝቷ እሷ ናት። ለእኔ ደግሞ እናቴ የሰማያዋ የምድሯ እናቴን አለች። ግን የምድር አባቴንም የለኝም አጥቼዋለሁ። ግን ቢሆንም በሰማይ አባቴ ግን ጸናለሁ። የስራ ቦታ ሼት ነው። ስራ ቦታ እኮ ነው። ስለቀየርኩ ነው እንጂ ስለቀየርኩላችኋለሁ፣ ቤቱን ስላሳደስኩ ነው አለሁ። ወደ እስራኤል መለስ ነው። ይህ ግባቢ ሽት ያካፈለኝ ለኔ ሽት እና ሽፎን ወደ ሴንትሪ ሜኑ ወርሲኒ ሳኮ ሰው ናት። ምን አባሽ አገባሽ ታዲያ? ሰው ሆነች ምን ሆነች? ይመለከትሽ። ለዛ እኮ ነው እኔ ሙስሊም እንደሆንሽ ስለገባኝ ባመንሽ ቪዲዮ እኮ ነው ያልኩሽ። ቢገባሽ በቁምሽ ነው የቀበርኩሽ። ለአንቺ ሰው ልትሆን ትችላለች፣ ለእኔ ግን አማላጅ ናት። አምላኬ አይደለች። ሂጂ ውጭ አመዳ እናት አባት የለኝም ትላለች ደግሞ አዛኝ ወሬ። ሂጂ ውጭ። ማምላክን ለመሳደብ አንቺ እንዴት ብቁ ሆንሽ? ማን ስለሆንሻል? ማን ስለሆንሽ? እኔ ቤት ቁጭ ብለሽ እሱም
አባት ይሰጠኛ አለሬ ግን አባቴ ነው። እሷ እኮ ሰው ናት ምናምን ለአንቺ፣ ያው ለእኔ ግን አይደለችም። በቃ አለቀ። ሌላ ነገር ምንም ነገር የለውም። ካለመሽባት ዩ ካን ጎ አውት። እሷን ግን እየተሳደብሽ እኔ ቤት መቀመጥ ግን ዘበት ነው። ገባሽ? ከምድረ ገጽ ነው ማጠፋሽ። እንደዚህ አለቀ። መቼም እማ አምላክን ተሳድበሽ ከኔ ጋር ዘመድ ልትሆኝ አትችም። ገባሽ? የተሳሳተ ቦታ ነው የመጣችሁት። ብሎክ አጠጣዋት ቆየሁ። ገባችሁ? እምነት ላከብርልኝ፣ ያንቺን እምነት አከብርልሻለሁ። የኔን እምነት ግን ነክተሽ መቼም ዘመድ አትሆኝም ከኔ ጋር። እንደዛ ነው። እኔ ሻለመጥማጥ አይደለሁም፣ በእምነቴም አላፍርም። ደረቴ ነፍቼ ነው የማወራው። እሺ፣ ለአሽቃባጮች ሄዳችሁ አስተላልፉ። ሀዊ ግን አሽቃባጭ አይደለችም። በእምነት አንቺ እንድትወጂኝ ብዬ እምነቴን እኔ ዝቅ አላደርግም። ይቅርታ፣ እሱን ለአሽቃባጮች። እሺ፣ እኔ ጋ ዝምድና የለም። በቃ መላክ እፈልጋለሁ ምናምን የምትሉ ቪዲዮውን እስከ መጨረሻው ድረስ አታዩ? ሄዳችሁ ታዲያ አትልኩ? ቁጥር አስቀምጬ የለም እዛ አታስቀምጥ። ላክላት ይሄን ቀሚስ ብዬ ላኩ ቁጥር አለ፣ እሱን ላክላት። ብትረሳ ዛሬ ደህና ነሽ? ደህና ነኝ፣ ክብሩ ይስፋ። ለማንኛውም ወደ ስራ ልመለስ ጋይስ። አጫጭር ሽፎኖች የት ሄዱ? አጫጭር